አለማችን ላይ በፖቨርቲ ሬታቸው እስከ 10 የተቀመጡ ሀገራት አሉና ስለነሱ ሀገራት እስቲ እናንሳና ስለነዛ ሀገራት እናውራ። ባስገራሚ ሁኔታ ባላቸው እምቅ ሀብት፣ ተፈጥሯዊ ሀብት ምን ነው ይሄ ከመሬት ስር የሚገኙ ሀብቶች፣ ከአለም ቀዳሚ መሆን የሚችሉ ሀገራት እዚህ ዝርዝር ላይ ውስጥ ተካተው ድሃ ከሚባሉ የአለማችን ሀገራት መካከል ዝርዝር ውስጥ የተካተቱ ሀገራት አሉና ስለነሱም እናወራለን። በዛውም ምን ያክል ደረጃ ነው የደህንነት ምጣኔያቸው የሚለውን ነገርም እናነሳለን። በዛሬው የፖቨርቲ ሬታቸው ከአንድ እስከ 10 እንዲቀመጡ ካስገደዳቸው የዓለማችን ሀገራት መካከል 10ኛ ደረጃ ላይ የምናገኛት ሰላማዊ ስዋሲኒ ነች። ስዋሲኒ 58.9 በመቶ ህዝቧ በድህነት ውስጥ እንደሚኖር ነው የሚገለጸው። ይሄም በቃ ይሄ ዋናው ምንለው 50 ፕላስ የማጆሪቲ የምትለውን ህዝቧ በደህንነት ወለል ውስጥ እንደሚኖር ነው የሚያሳየው። ለዚህ ደግሞ የሚነሱት ምክንያቶች አሉ። እጅግ የሆነ ይሄ ምንድነው ምንለው የተፋፈገ ቦታ ላይ የሚኖር ብዙ ህዝብ መኖርና ፕላስ ደግሞ አብዛኛው ህዝብ አግሪካልቸር ወይም ደግሞ ግብርናን መሰረት ያደረገ ኢኮኖሚ ነው መተግበር የሚፈልገው ወይም ደግሞ የኢኮኖሚ የገቢ ምንጩ ሜንሊ አግሪካልቸር ወይም ግብርና ነውና በዛ መሰረትም በርካታ የሚባሉ እነዚህ ደረቃማ የአየር ሁኔታ ያላቸው ጊዜያት መኖራቸውን ተከትሎ ስዋሲኒ ከነዚህ ቶፕ ቴን ውስጥ መሰለፍ ከቻሉ ወይም ደግሞ መቀመጥ ከቻሉ ድሀ ሀገሮች መካከል 10ኛ ደረጃ ላይ ተቀምጣለች። 9ኛ ደረጃ ላይ የምናገኛት ጓቲማላ ነው። ጓቲማላ 59.3 በመቶ ህዝቧ የፖቨርቲ ሬቱ 59.3 እንደሆነ ያሳያል። በዚህ ደግሞ እንደ ዋነኛ የጓቲማላን ወደ ድህነት ወለል እንዲጥላት ወይም ደግሞ እንድትቀ መጣ ያደረጋት ዋንኛው ምክንያት ደግሞ ብሎ የሚያስቀምጡት በዛ ጉዳይ ላይ ጥናት የሚያደርጉ ሰዎች ዋናው ምክንያት ብሎ የሚያስቀምጡት ነገር ምንድነው ተብሎ ሲጠየቅ መንግስት የፐብሊክ ሰርቪስ ምንላቸው እነዚህ አሁን ለምሳሌ በመንግስት ደረጃ የተለያዩ ድርጅቶች እንዲቋቋሙና ሰዎችን በዛ ውስጥ በመቀጠር ገቢ እንዲያገኙ እንዲደረግባቸው አሰራሮች አሉ። ጓቲማላ ውስጥ እንደዚህ አይነት የሚባል ነገር የለም። መንግስት ህዝብን ቀጥሮ የሚያሰራበት የመንግስት እነዚህ ሜይን የሚባሉ ቢሮዎች ሊኖሩት ይችላሉ እንጂ ከዛ በዘለለ ግን የተለያዩ ፋብሪካዎችም ሊሆኑ ይችላሉ፣ ሌሎች ነገሮችም ከባለ ሀብቶች ጋር መንግስትም የሆነ ፈንድ ለቆ እየሰራቸው ህዝብ እንዲጠቀም የሚደረግባቸው ምንም አይነት ነገሮች እንደሌሉ ይጠቀሳል። በዚህ ምክንያት ደግሞ ጓቲማላውያን 59.3 የሚለካ ፖቨርቲ ሬቱ ማለት ነው እንደዛ አይነት ሁኔታ ውስጥ እንዲገቡ አድርጓቸዋል። በዚህም የተነሳ ጓቲማላ ውስጥ ትምህርትን ማግኘት ከባድ ነው። ጤና ጥበቃ ወይም ደግሞ ሐኪም ቤት ሄደ ሕክምና ማግኘትም እጅግ ከባድ ከሆነባቸው ሀገራት መካከል አንዷ ነች። 8ኛ ደረጃ ላይ የተቀመጠችው እዚህ ዝርዝር ላይ ደግሞ 62 በመቶ የፖቨርቲ ሬት ያላት ሴንትራል አፍሪካ ሪፐብሊክ ነች። ሰላማዊ ሴንትራል አፍሪካ ሪፐብሊክም ከተለያዩ ዓለም አቀፍ የተራድኦ ድርጅቶች የእርዳታን በማግኘት ከአመት አመት የምትዘልቅ ሀገር እንደሆነች ይነገራል። በዚህም ከቶፕ ቴኑ ደረጃ ላይ 8ኛ ደረጃ ላይ መቀመጥ እንችላለች። 7ኛ ደረጃ ላይ የምናገኛት ዲአርሲ ወይም ደግሞ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ነች። ዲአርሲ እንደምናውቀው ሰላማዊ እጅግ ሀብታም ከሚባሉ የዓለማችን ሀገራት ላይ ደረጃ ላይ ሊያስቀምጣት የሚችል ሀብት ያላት ወይም ደግሞ የማዕድን ሀብት ያላት ሀገር ነች። ነገር ግን ሀገሪቷ ለዘመናት ሰላም ርቋት ከጊዜ ወደ ጊዜ በብጥብጥና በእርስ በርስ ግጭት የምትታመስ ሀገር እንደመሆኗ መጠን በዚህ የቶፕ ቴን ድሀ ሀገሮች ቶፕ ቴን ዝርዝር ላይም 7ኛ ደረጃ ላይ ለመቀመጥ ትችላለች። ዲሞክራቲክ ሪፐብሊክ ኮንጎ ላይም ይህ ነው የሚባል የጤና ብቁ የሚባል የጤና አገልግሎት የለም። ከዛ በተጨማሪ ደግሞ ሰዎቹ ራሳቸው ጤናማ የሚባል አይነት ኑሮ የሚኖሩ ሰዎች አይደሉም። ያው ከደህንነት ጋር አብሮ የሚመጡ የጤና ችግሮች እንዳሉ ሆኖ ከዛ በተጨማሪ የኳሊቲ የሚባል ጥራት ያለው ትምህርት የለም። ፖለቲካቸው የተረጋጋ የሚባል አይደለም። ከጊዜ ወደ ጊዜ መንግስታት የሚፈራረቁበት የሚገለባበጡበት፣ እንዲሁም ጦርነቶች የሚበዙበት አካባቢ ነው። ከዛ በተጨማሪ ደግሞ መደበኛ የምንለው የኢኮኖሚ እንትኖች ፖሊሲዎችም ስትራቴጂዎችም ከሌላቸው ሀገራት መካከል አንዷ ነች ዲሞክራቲክ ሪፐብሊክ ኦፍ ኮንጎ እና በዚህም 63.9 በመቶ የሚለካ የፖቨርቲ ሬት እንዳላት ተቀምጧል ማለት ነው። 6ኛ ደረጃ ላይ የምናገኛት እዚሁ አፍሪካችን ውስጥ የምትገኝ ሌላኛው ሀገር ነች። ቺም ብሩንዲ በመባል የምታወቀው ሀገር ነች። ብሩንዲም 64.9 በመቶ ህዝቧ በድህነት ውስጥ ነው የሚኖረው። ከዛ በተጨማሪ ደግሞ 85 በመቶ የሚሆነው የብሩንዲ ህዝብ በደረጃ ተከፋፍላቸው የለ ቢዝነሶች
ያው ስሞል አሉ ሚዲየም ላይ ታስቀምጣቸዋለህ ከዛ ደግሞ ከፍተኛ የሆነ ገንዘብ ኢንቨስት አድርጎላቸው የሚሰሩ ደግሞ ከፍተኛ የሆነ ፋብሪካዎች ሊሆኑ ይችላሉ ማምረቻ ቦታዎች ሊሆኑ ይችላሉ በቃ ላርጅ ስኬል ምንላቸው አይነት አሉ 85% እነዚህ ስሞል ቢዝነሶች ላይ ነው ስሞል ቢዝነስ አሁን አብዛኛው ታዳጊ ሀገራት ላይ ግለሰቦች በራሳቸው ስሞል ቢዝነስ ከፍተው እንዲንቀሳቀሱ ይመከራል በማኒፋክቸሪንግ ዘርፍ ሊሆን ይችላል በተለያዩ ዘርፎች ስሞል ቢዝነስ ምንላቸው ላይ እንዲንቀሳቀሱ ይፈልጋል ብሩንዲ ላይ ግን ስሞል ቢዝነስ ላይ የሚሳተፉት በሆነ ሚኒስ ወይም ዲግሪ ወይም ዲፕሎም ኖሯቸው የመቀጠር አቅም ያላቸው ሰዎች ናቸው እነዚያ ስሞል ቢዝነሶች ላይ ተንቀሳቅሰው የሚሰሩት እና በዚህም 64.9% የፖቨርቲ ሬትን በመያዝ ብሩንዲ 6ኛ ደረጃ ላይ መቀመጥ ችላለች ማለት ነው 5ኛ ደረጃ ላይ ስንገባ ደግሞ በርካቶች ባለው የመንግስታዊ አስተዳደር ብሎም ትልቅ ነገር ላይ መድረስ እየቻለች ስቲል አሁንም ድረስ የዛሬ 30 አመት በነበረችበት ቦታ ላይ አለች በማለት የሚገልጿት ጎረቤት ሀገር ኤርትራ ነው የምናገኘው ኤርትራ ደግሞ በ69% የፖቨርቲ ሬት ካላቸው ሀገራት መካከል በመሆን የዚህ ቶፕ 10 ሊስት ላይ 5ኛ ደረጃ ላይ መቀመጥ ችላለች ኤርትራ ላይም እነዚህ ቀደም ብለን የተለያዩ ሀገራት ላይ ያነሳናቸው ችግሮች እንዳሉ ይነሳል ማለት ነው ሰላማዊ 4ኛ ደረጃ ላይ ስንሄድ ደግሞ ያው አሁንም አብዛኞቹ ሀገራት እዚህ ዝርዝር ውስጥ ያሉት የአፍሪካ ሀገራት ናቸው አራተኛ ደረጃ ላይ የምናገኛትም ጊኒቢሳው ነች ጊኒቢሳውም 69.3% ነው የደህንነት ምጣኔው እና ከ1974 ጀምሮ ነው ጊኒቢሳው በይፋ ጊኒቢሳው የሚል ሲያሚን ይዛ ራሷን ችላ እንደ ሀገር መቆም የቻለችው ከዛን ጊዜ ጀምሮም የተለያዩ ነገሮችን ለማቻቻል ለውጥ ለማምጣት እድገት ለማስመዝገብ ብትሞክርም ሳይሳካላት ቀርቶ አሁንም 69.3% የደህንነት ምጣኔን በመያዝ አራተኛ ደረጃ ላይ ተቀምጣለች ከዛ በዘለለ ግን ወደ 25% የሚሆኑት የሀገሪቷ ዜጎች ለዚህ ክሮኒክ ማልኒትሪሽን ምንላቸው በቃ ገዳይ የሆነ የተመጣጠነ ምግብ እጥረት በዛ እንደሚጠቁ ይገልጻል ከዛ በተጨማሪ ደግሞ የህፃናት የሞት ምጣኔውም ከፍተኛ ደረጃ ላይ እንደደረሰ ነው የሚገለጸው ሌላኛዋ አፍሪካዊት ሀገር ደግሞ በዚህ ዝርዝር ውስጥ መካተት የቻለችው ከአፍሪካ ገንጠል ብላ የተቀመጠች መጠጫዋ ደሴት ሀገሯ ማዳጋስካርን ነው የምናገኘው ማዳጋስካርም 7.7% ነው የደህንነት ምጣኔው ሶስተኛ ደረጃ ላይ ተቀምጣለች በዚህ ዝርዝር ላይ ማለት ነው ማዳጋስካርም ከዛ በስተጨማሪ ሁለተኛ ደረጃ ላይ የምናገኘው በቅርቡ ይፋዊ ሀገርነቷን ያገኘችው ደቡብ ሱዳንን ነው የምናገኘው ደቡብ ሱዳንም እንደሚታወቀው ያው የእርስ በርስ ጦርነቱ ነበረ ከዛ በኋላም የመጡ ችግሮች አሉ እስቲልም አለመረጋጋቶች አሉ ምርጫ እየመጣ ነው የሚገኘው ከዛ ምርጫ ጋር ተያይዞም በርካታ ስጋቶች ይነሳሉ በውስጧ የተለያዩ ታጣቂዎች አሉ በእነዚህ ምክንያቶች ታዲያ ደቡብ ሱዳን ሁለተኛ ደረጃ ላይ መቀመጥ ይችላልች ዳሃ ከመንላቸው ሀገሮች መካከል ማለት ነው አንደኛ ደረጃ ላይ የተቀመጠችው ታዲያ ሰላማዊ ኢኳቶሪያል ጊኒ ነች ኢኳቶሪያል ጊኒ 76.8% ነው የደህነት ምጣኔዋ እቺ ሀገር ታዲያ በአንደኝነት የመራሽ ነው የሚገኘው የዳሃ ሀገራት ዝርዝሩን በዚህም እነዚህ መስላሉ አስሩ እንግዲህ ቶፕ 10 ነው የነገርከን ኢትዮጵያ ልጅበት ይመስለኛል ለለችበት ኢትዮጵያ አግራችን ስለለችበት ያው ደስ ይላል በጣም ኢትዮጵያ እዚህ አፍሪካ ላይ አንዳንድ የሀግራት ወይም መንግስታት የሚያወጡት የኢኮኖሚ ወይ ማድገናል የሚሉትን መግለጫ ይወጣል በየአመቱና እንግዲህ ወርልድ ባንክ ሀግራትን የሚለካበት የራሱ የሆነ ስትራቴጂና ፖሊሲ መስፈርት አለውና አሁን ለምሳሌ ቀድም እንዳልከው አብሶሉት ፖቨርቲ ውስጥ የሚኖሩ ወይም ፍጹም ድህነት ወይም ከድህነት ወለል በታች የሚኖሩ ሀገራትም አሉ አፍሪካ ውስጥ አሁን ቶፕ 10 ላይ እንደነገርከን ማለት ነው ግን የአንድ ሀገር ኢኮኖሚ ሲለካ እኔ ሲመስለኝ እነዚህ ጂዲፒ እና ያለን ፐር ካፒታ ኢንካም አለ ወይም ስታንዳርድ ሊቪንግ ኦፍ ዲ ሶሳይቲ ማለ የዜጎች የኑሮ ሁኔታ ምን ይመስላል እሱ ሁሉ ተዳምሮ ነው አንድ ሀገር እንግዲህ አደገች ወይም ኢኮኖሚካሊ ቡም አረገች ወይም ምድር የሚባለው እድገት አሳየች ወይም አመርቂ የኢኮኖሚ ለውጥ አመጣች የሚባለው እና አፍሪካ ላይ የሚወጡ ሪፖርቶች ብዙ ጊዜ ወርልድ ባንክ ወይም IMF ከሚያወጣቸው የኢኮኖሚ ክራይቴሪያዎች ትንሽ የወጡ እና የተዛነፉ ወይም የተጣረሱ መረጃዎች ናቸው እና በነገራችን ላይ ቆንጆ መረጃ ነው ያደረሰው ግን እዛ ላይ ምን ይጨምራል መሰለ ሰላማዊ አፍሪካ ሀገራት ላይ አብዛኞቹ ላይ የሚስተዋል አንድ ነገር አለ እዛ ነገር ላይ ምን ይነሳል መሰለ ደሃና ሀብታም ምጣኔው እጅግ ሲራራቅ ደሃው በጣም ደሃ ሲሆን ሀብታሙ ደግሞ በጣም ሀብታም እየሆነ ሲሄድ እንደ ሀገር በሚሰላበት ሰዓት ይካፈላል ነገሩ
ሀብታም አለ ስቲል አሁን ለምሳሌ ናይጄሪያ ማንሳት ይችላል ጂግ በጣም ቅንጡ የሆኑ ህይወት የሚኖርባቸው ከተሞች አሏቸው ከከተማው ጥጋ ጥግ ደግሞ አብሶሉት ፖቨርቲ እንዳልኩ ፍጹም የሆነ ደህነት ውስጥ የሚኖሩ የለት ጉርስ የሌላቸው የተሟላ ነገር የማያገኙ እጅግ በቃ አስከፊ የሆነ ደህነት ውስጥ የሚኖሩ ሰዎችም በዛ ልክ የሚኖርባቸው አካባቢዎች አሉና እሱ ነገር ምስታመጣጥ ነው አንዳንዴ ያው የሆነ እድገት ታያለ ከተሞች ምናምን ነገር ታያለ ግንባታ ታያለ የሆነ ገቢም ይኖራል ሰዎች ይሰራሉ የሆነ ለውጦችን ታያለ ግን ስቲል እንደ ሀገር ወደሚለው ነገር ስመጣ ድምር ውጤት ነው የሚታየውና እሱ ነገር ከፍ እንዳይሉ ትንሽ የሚያገታቸው ይመስለኛል አው ልክ እንዳልከው አፍሪካ ውስጥ ማት ቢሊዮነሮች አሉ እንዳልከው ማልቲ ሚሊዮነርም ባሉ ቢሊዮነሮች አሉ ግን the majority ስታዩ አፍሪካ just አሁንም ከፑር ኤንድ ፑረር ወይም ደግሞ ደሃ ህዝብ የሚዛባት አህጉርናት ብንል ያው ነባራዊነት አውነታ ነው በሚለው መረጃ ነውና